ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠብቅ ነገር ቢሆን ራእይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነትህ ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራእይ ያለ ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው? ባለ ራእይ ነገ የሚባል ነው። ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ አንተ ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ! በዚህ ሰዓት ላይ ራእይ ያስፈልጋችኋልና ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር አንዳች ዕዳ የሌለበት ልጅ። ተመልከቱ ራእይ ምን ያህል ጉልበት እንዳለው እየተመለከትን። ራእይ ከሌለን መረን ነው እስኪል ድረስ መጽሐፍ ቅዱስ አስቀምጦታል። በጣም የሚያሳዝነው ነገር ራእይ ስታጣ ደግሞ ከሰው ጋር እንኳን መስማማት ያጣል። ከቤተሰብ ጋር፣ ከአካባቢ ጋር፣ ከሀገር ጋር፣ ግን ከጎረቤት ሀገሮች ጋር ሁሉ መስማማት ታጣለ። ለምን? ራእይ እኮ ነው። ራእይን ለማስፈጸም የምትታገለው ትግል ደግሞ ወሳኝ ነው። በጣም ደንቆኝ በጣም ደንቆኝ አንድ ነገር ገባኝ። ይህም ደግሞ በግብፅና በኢትዮጵያውያን መካከል ያለ ነው። ራእይ ምን አይነት እንደሆነ፣ ራእይ ምን አይነት ሰውን እንደሚገፋ፣ ራእይ ምን አይነት ደረቅ እንደሚያረገ፣ ራእይ ምን አይነት ፊትን በጨው ታጥበ እንደሚያወጣ። ግብፅ በውሃዋ ላይ በዚህ በኢትዮጵያ ውሃ ላይ ራእይ ስላላት እኛ ደግሞ ራእይ ስላልነበረን ለሺህ ዓመታቶች ራእይ ስላልነበረን እንዴት አድርጋ እንደምትከራከር ውሸት ይዛ በውሸት የተንቀሳቀሰች ራእይ ስላላት ብቻ አንድ ብርጭቆ ውሃ እንዲቀነስ አልፈልግም ብላ፣ ምክንያቱም ያቀድኩት እቅድ አለ በውሃው ላይ። የማን ነው ውሃ? የእኛ ውሃ። ምቅዱ የማን ነው? የእሷ። እኛስ ምን የለንም? እቅድ የለንማ። አታስቡ ምን አይነት እንትን ነው። አንድ ጥያቄ ሲጠየቅ ሰማው የአልጀዚራ ላይ፣ የሚደንቅ ነገር ነው። የራእይ ጉልበቱን ነው አሁን ማወራ። የግብፅ ሶስት ሰዎች ነው የተቀመጡት፣ የኢትዮጵያ አንድ ሰው ነበር የተቀመጠው። የግብፆቹ እና አሳምኗቸው ጋዜጠኛውን የሚጠይቀው ጥያቄ ነው፣ እንዴት ውሃቸውን ትነካላችሁ? ኢትዮጵያዊ ደንግጦ ውሃቸውን፣ የማን ነው ውሃው አለ። ምክንያቱም አላህ የሰጠን ውሃ ነው። እኛስ ማን ነው የሰጠን? ከበደ ነው። ዲድ ዩ ሲ? ይህን ያህል አእምሯቸው ነው ህዝቡ በሙሉ የሚያስበው። የአልጀዚራ ጋዜጠኛው ቁጭ ብሎ የሰጣቸው ብሎ ሲያወራ አውስ ሪሊ ሰርፕራይዝ ሀው ራእይ የሰውን በጨለማ መንገድ አሳምኖ እንደሚሄድ። ሮንግ ይሁን ራይት ይሁን አሁን ለእነሱ እንተዋለን። ነገር ግን የሚደንቀው ነገር እንዴት ማሳመን፣ ራእይ ያለው ነገር እንዴት ማሳመን። ይህ ነው ታምናላችሁ? ይህንን ጉድ የሚደንቀው ነገር ዓለም ላይ በሙሉ እነኚህ የግብፅ ተጽዕኖ አርገው ግብፅን እንደጎዳን ግብፅን እንዳደረግን እንዳሳየ አርገው ነው ያስቀመጡት። ምን ስላላቸው ነው? በራእያቸው አሁን ውሃው የእኛ ነው አይደለም። በዚህ ውሃ የምንሰራው የምንጠጣው የምንበላው የምንሳርገው የምንሰራው ይሄ እርሻችን ያኛው ነገር መብላችን መጠጣችን። ኢትዮጵያ የምትባል 110 ሚሊዮን ህዝብ ያላት ከእሷ የሚበልጥ ህዝብ ያለን እኛ ነን። ስለ እኛ መራብ ስለ እኛ ማስታወቂያ መቸገር ደንታ የላቸውም። ነገር ግን እነሱ በሚሊየንስ ከኛ በሚያንሱ በእነሱ ቁጥር እንኳን ለእነሱ ታስቦ ይደረጋል። ራእይ እንዴት ጉልበታም እንደሆነ አየሁ። ራእይ እንዴት እንደሚያወራ ራእይ ከልቤ ነግራችኋለሁ። ሌላውን ትውልድ እንኳን ያሳልፋል፣ ያሳምናል። በነገራችን ላይ ራእይ ያለን ብለው የተነሳ ትውልድ ስለመጣ ጠቅላይ ሚኒስትር መለስ ዜናዊንም አደንቃለሁ። አሁንም ያለውን ደግሞ በአባይ ጉዳይ ላይ አደንቃለሁ።
አቋሙ ይሄ ነው፣ መስራት ያለብን መስራት ነው። እኛም በውሃችን ላይ ራይ ያለን ብለን سنነሳ ቆ ነው እንጂ ከዛ በፊት መቼ መፈጠራችን ስትዚላቸዋል? አየ ጌሙ ያለው ሰው ባለው ነገር ላይ እንኳን ራይ ስንት አመት ነው በጨለማ ይኖር ነው? ስንት አመት ነው በጨለማ ውስጥ የተቀመጠ ነው? መብራት ስንት ጊዜ ነው የሚጠፋው? እንዴ ያው አሁን እንኳን ይሄው እየተቀረስኩ ያለሁት በነዳጅ አይደለ? ለምን አጥፍተው መብራት አይል ስለሌለን በቃ ምን እንደረክ? አሁን ተቀይ መቀረጸው በነዳጅ ነው። አየ የሚያሳይ ነገር ቢኖር ነዳጅ ባይኖር በቃ ያልቃል ማለት ነው። አየ ይሄንን ሁሉ ችግር አለብን። ይሄንን ሁሉ የሚቀርፍ ግን አንድ ባለ ራይ ያስፈልገናል። አንድ ባለ ራይ በውሃችን ላይ ያለን በተፈጥሮ ላይ ያለን ባለ ራይ ያስፈልገናል። በዱንና ዱራራዊት ላይ ያለ ባለ ራይ ያስፈልገናል። ዓለም ላይ የሌሉ ፍጥረታቶች አገራችን ላይ አሉ። ግን ባለ ራይ ስለሌሉ ራይ ወዳላቸው ወደ ኬንያ ኮብልሎ ይሄዳል። አያ ሁሉ አይደል ሚኮበልለው? የኛ ጉድ ነው እኮ አያ። ይሄው ሰሞኑን መስማነው ዜና ነው። አያዎቻችን ወደ እንትን እየሄዱ ነው ለሙዚየምነት። ተመልከቱ ሌላው ይነግድባቸዋል ባያ። እኛ በማሸከም እንኳን አላኖር ናቸው። ተመልከት አራዊቶቻችን ለምንድን ነው ከኛ እየጠፉ ወደ ኬንያ ወደ ኡጋንዳ ምናምን የሚሄዱት? ለምን? ምክንያቱ አንድ ነው። ራይ የሌለን ህዝብ ስለሆነ ነውኮ። ራይ ሲኖር እኮ ህይወት ነው የሚለወጠው። ራይ ከጊዜ ጋር የሚሄድ ነው። ጊዜው አህያዎቻችንን ሰተን ጨርሰን ለምሳሌ ጊዜው ደግሞ መጥቶና አህያ ፍለጋ እኛ መግዛት ኬንያ እንሂድ? ውሃ እንደዚህ ነው? አይ መብራት እንደዛና እንደዚህ ይምጣልን? ነገ ንግዛ? አየ ጊዜና ራይ ያብረው የሚሄዱ ናቸው። ጊዜና ራይ ተጓጉዘው የሚሄዱ ናቸው። ከጊዜ ጋር ያለ ጉልበት ምን ይመስላል? ጊዜክ ነው የሚጫወተው ጨዋታው። ደግሜ ላለው ጊዜክ ነው የሚጫወተው ጨዋታ። ተረዳ። ማንንም ላንተ አይቆምልህም። ጊዜው መጠቀም እስከቻል ጊዜ ላንተ ትቆምልሃለች። ደግሜ ላለው እናት ካባት ካጎት ካክስት ወይም የሚረዱክ ያሳደጉክ ወይም አገር ወይም ምናምን ማንንም አይቆምልህም። ጊዜው ላይ ከቆምክ ጊዜ ካንተ ጋር ከቆመች ሌሎቹ በሙሉ ባይቆሙ እንኳን ነገ ስትቆም ሲያዩ የቤተሰብም ይሁን ወንድም እናት አባት ከበደ አየለ ምና ሁሉ ካንተ ጋር ይቆማል። እንዶም እንዲሉሃል ያንተ ሞት የኛ ያርገን ያንተ ምናምን የኛ ይሁን ነው የሚሉት። ለምን? የጊዜ ሰውና የጊዜ ነገር ነው የሚሆነው። ዛሬ ለሚመረክ ሰው ነፍሴን እሰጣለሁ ብለ አይደለም እንትሆነው። አይ ሲ ሰዎች እኮ ይፈልጋሉ። አንዳንድ ጊዜ ይገርመኛል ሰዎች በመንገድ ላይ አግኝተው ሺህ አመት ኑር የኔ እድሜ ላንተ ተጨመረልህ መሬት ላይ ተደፍተው ሁሉ ሲሉክ ምን ማለታቸው? ጊዜውን ተጠቅመህበታልና እባክ ለሌሎች ተጠቅመለፍ የኔ መኖር ጊዜ ምንም ስለማልጠቀም የኔ ጊዜ ወዳንተ ይግባልህ ይያሉክ ነው። አየ ትውልድ እንኳን የሚያወራክ ጊዜ ነው። ተመልከት መጽሐፍ ቅዱስ ዳዊትን ምን እንዳሉ ሰምታል? ዳዊት ወደ ጦርነት ወጣለው ሲል አንተ የእስራኤል መግባትና መውጣት ባንተ እጅ ናልናትና አንተ ወጥተ በጦርነት ከመትወድቅብን ሺህ ሰው ይውደቃሉ 1000 ሰው ይውደቃሉ እኛም እንሞታሉ። አየ ጊዜውን የሚያቅሰው ነበር። በቀን 7 ጊዜ ወደ መንፈሳዊ ዓለም ውስጥ ይወጣ ነበር። ለሥራ ደግሞ ብርቱ ነበር። ስለዚህ ኑሮ ትውልድን አኑሮ ነው ያለፈው። ላንተ እንሙትልህ የሚል ሰው አለክ? እስቲ ልጠይቀ። ላንተ እንውጣልህ የሚል ሰው አለክ? እንደው ይብዛም ይነስም እንደው ኑርልን ብሎ የሚለምን ሰው አለ? ምን አለ በደፋው ተብሎ የሚጸልይልክ ሰው ነክ? ላንተ ተውላለሁ። አየ ጊዜ ያወራል ጊዜ ይናገራል። ምን አለን ሰው የእግዚአብሔር ወይ ብትነቅለው ተብሎ ነው የሚጸለይልክ? በአገር ላይ አስቸጋሪ ሰው ነው ምን አለ በደፋው ተብሎ ነው የሚጸልይ? እንደ ጧትና ማታ ሰዎች የሚንጮሁልህ? ወይንስ ሺህ አመት ንጉስ ንገስልን
እኛን ጊዜ አንተ ውሰት ተብሎ ነው የሚነገርልህ። ለአንተ ተውላለሁ። አየ ጊዜ ተጠቃሚ ሰው ከሆንክ የምትታወቀው በዚህ ነው። ጊዜ ደግሞ የተፋክና የጣለክ ሰው መሆኑን የምታውቀው ጠዋትና ማታ በደፋው እያሉ ነው የሚጸልዩልህ፣ ወይንም ደግሞ የሚደፉህን መንገድ ነው የሚፈልጉልህ። አየ ትውልድ የሚያከብር ሰው እንድትሆን ነው እግዚአብሔር የሚፈልገው። ራስ እንድትሆን ነው የሚፈልገው። ጉልበታም እንድትሆን ነው የሚፈልገው። ለትውልድ አሻጋሪና ትውልድ ሁል ጊዜ እየዘከረክ የምትኖር ሰው እንደሆነ ነው የሚፈልገው። የእድሜክ መርዘምና ማጠር አይደለም። ነገር ግን ለትውልድ ምን ነገር አስቀምጠሃል? ተመልከት፣ ትውልዱን አገልግለህ ስታልፍ የሆነ ነገር ይጻፍልሃል፣ የሆነ ሐውልት ይቆምልሃል። ትውልዱ የጣለው ሰው ስትሆን ደግሞ ሐውልት በማፍረስ ትታወቃለህ። ትውልድ ላይ ሰርተው የሄዱ ሰዎችን ተቃዋሚ ሆነ ትታወቃለህ። አየህ ጉዱ፣ ከድንጋይ ጋር ሁሉ ስትጣላ ትገኛለህ። ትውልድ ተፍቶሃል። ትውልዱን ግን የምታገለግል ከሆነ ተነሳ። ነገ ላይ እንዴት ትውልድን ማገልገል ይቻላል የሚል እናወራለን። ስቴይ ዩር ብለስ ጋድ ብለስ ዩ አል ሲ ዩ ቱሞሮ ሞርኒንግ።